ጀግናው የትግራይ ሰራዊት ፋሽስት አብይ አህመድንና የአማራትን ክተኛ ኃይሎችን ላንዲና ለመጨረሻ ጊዜ ግብአተ መሬታቸውን ለመፈጸም በሁሉም ግንባሮች በጠላት ላይ ከባድ የሰው ኃይል ኪሳራ እያደረሰባቸው መሆኑን ተገለጸ። መሰረቱ አፍተዘላ አለ ጸላው ዘሐሰው ዘይኮነስ በመሰረቱ ጠላት በመራን ሳይሆን እኛ በሚመቸን ጊዜና ቦታ እየደመሰስነው እንገኛለን። አለ የተባለው የምድርና የሰማይ ጦር መሳሪያ ሁሉ ተጠቅሟል። ከፍተኛ ቁጥር ያለው እግረኛ ተዋጊም አሰልፏል። ይሁን እንጂ ከትግራይ ሰራዊት ምት ሊያመልጥ አልቻለም። ጸላይና አብዝ ሆነ ይሁን አብደስ ዘለና ሲና ሙቃ አብደስ ዘለና ምድምሳስ ጠላት የትም ይሁን በማንኛውም ቦታና ሁኔታ ለመደምሰስ የሚያስችለን ወታደራዊ ስልት እየተጠቀም እንገኛለን። አላማችን ጠላትን መደምሰስ ነው። መሬት መቆጣጠር ጉዳያችን አይደለም። አውዚ ካፍታ ዘናሰት ብጽሕ ጀቢር ሰሓፍ ዝለዓለ ምስ ታንኪ ምስ ኩሉ የትግራይ ሰራዊት ከቀላል መሳሪያ ጀምሮ እስከ ታንክም ሆነ ሌሎች መሳሪያዎች በመታጠቅ ቦምብ ይዞ ከጠላት ጋር ፊት ለፊት በመጋፈጥ እየፈጸመ ያለው ጀግንነት ወደር የለውም። አሁንም ህልውናችን እስኪረጋገጥ ድረስ ወታደራዊ ጥበብን አጠናክረን እንደምንቀጥልበት የትግራይ ሰራዊት ስለመረጥ በዚህ ሰብ አለው በዚህ ተኩስ አለው ናሃና ግን እንደዛhall ይሃሉ ዕላማ ስካ አስተጣቀና ጠላት ከፍተኛ የሆነ የሰው ኃይልም ሆነ የመሳሪያ ክምችት አለው። ይሁን እንጂ እኛ ጽኑ ዓላማ አንግበን ስለተነሳን ከአዲሱ ትውልድ ጋር በመቀናጀት ታሪክ እየሰራን እንገኛለን። እውነት የነው የምልህ የዚህ ሰራዊት ጀግንነትና የዓላማ ጽናት በቃላት ከመገለጾ በላይ ነው። የፋሽስቱ አብይ አህመድ ሰራዊት በሚሌ ግንባር ብቻ ሳይሆን በሌሎች ግንባሮችም ከትግራይ ሰራዊት ከባድ ምት እየደረሰበትና እየተደመሰሰም ይገኛል።